ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ወንድሙ አዱኛ ነኝ አብራችሁን ቆዩ የኢትዮጵያ ብሔራዊ ምርጫ ቦርድ የህዝብ ተወካዮች ምክር ቤት በ1987 102ኛው መደበኛ ጉባኤ ውሳኔን ተግባራዊ ካላደረገም የቦርዱ ገለልተኛነቱና ቅቡልነቱ ጥያቄ ውስጥ የሚገባ መሆኑን የህግ ባለሙያዎች ገለጹ ቦርዱ በአገሪቱ የተፈጠረውን መልካም ለውጥ ማጠናከር ሲገባው ተቋማውን ባለው ውሳኔው ከገፋ ህገ መንግስታዊ ስርዓቱን አደጋ ላይ እንደሚጥል የህግ ባለሙያዎቹ ተናግሯል ባር ጠንከር ዝርዝር ዘገባለው በዲሞክራሲ ስርዓት ግንባታ ውስጥ ፍትሃዊና ነጻ ምርጫ ማካሄድ አንዱ መሰረታዊ ከሆኑ ጉዳዮች ነው በምርጫ ህዝብ የስልጣን ባለቤትነቱን የሚያሳይበት አንዱ መገለጫ መንገድ እንደሆነም ይታመናል ሀገራችን ኢትዮጵያ የፊታችን ወር ግንቦት 28 6ኛው ብሔራዊ ምርጫ ለማካሄድ ቀናቶችን እየተጠባበቀች ሲሆን ምርጫው ፍትሃዊና ሰላማዊ ሆኖ እንዲጠናቀቅ ከቅድመ ምርጫና በድህረ ምርጫ ወቅቶች ስራዎች በፍትህና በጥንቃቄ መሰራት እንዳለባቸው ይመከራል ምክንያቱም ምርጫ የአንድ ቀን ውሎ ሳይሆን በጊዜያት የሚከወን የተራዘመ ሂደት በመሆኑ ነው የሐሪ ብዙሃን መገናኛ በዚህ ዙሪያና ተያዥ በሆኑ ወቅታዊ ጉዳዮች ዙሪያ ከህግ ባለሙያዎች ቆይታ አድርጎ የነበረ ሲሆን የህግ ባለሙያ የሆኑት አቶ አዩብ አህመድ በኢትዮጵያ የመንግስት አወቃቀር ፓርላሜንታይ በመሆኑ ህዝቦች የስልጣን ባለቤትነታቸው የሚያሳዩበት አንዱ መንገድ ምርጫ ማካሄድ ነው ብሏል። አቶ አዩብ ምርጫ በራሱ ህገ መንግስታዊ ይዘት ያለው እንደሆነም ይጠቅሳሉ። የኢትዮጵያ ምርጫና የምርጫ ስነ ምግባር አዋጅ 1162 ምርጫን ብሎ ግን ዲፋይን ሲያደርግ በህግ ትርጉም መሰረት በፌደራል ደረጃ የሚደረግና በክልል ደረጃ የሚደረግ ምርጫ ብለው ዲፋይን የሚያደርጉ ማለት ነውና ምርጫ ህገ መንግስታዊ ይዘት ያለው ምርጫ ህጋዊ ይዘት ያለው ነው በአጠቃላይ። ሌላኛው የህግ ባለሙያ የሆኑት አቶ ሙሂብ በድሪ በበኩላቸው የፌደራሉ መንግስት ምርጫን በተመለከተ አንቀጽ 102 ላይ በግልጽ ድንጋጌዎችን እንዳስቀመጠ ያስረዳሉ። በኢትዮጵያ ህገ መንግስት በአሁን በፌደራል ህገ መንግስት እዛው አንቀጽ 102 ላይ ምርጫን ማን ያስፈጽማል እንዴት ይፈጸማል የሚለውን ደግሞ በግልጽ አስቀምጦታል ምርጫ ነጻ ፍትሃዊ በሆነ ተቋም መመራት እንዳለበት ይህ ተቋም ደግሞ በህገ መንግስቱ አንቀጽ 102 ላይ እንደተቀመጠው የኢትዮጵያ ብሔራዊ ምርጫ ቦርድ አሰያየሙ እንዴት ነው አወቃቀሩ እንዴት ነው በማን ይመረጣል ተጠሪነቱ ለማን ነው የሚለውንም ያው ህጉ በግልጽ ይደነግገዋል ማለት ነው ሰሞኑን የኢትዮጵያ ብሔራዊ ምርጫ ቦርድ ካሪ ክልል ውጭ በሌላ የኢትዮጵያ ክልሎችና ከተሞች የሚኖሩ የሐሪ ብሔረሰብ አባላት ከዚህ በፊት በተለመደው መልኩ የመራጭነት ተሳትፎ እንዲያደርጉ እስካሁን ያመቻቸው ነገር እንደሌለና ቦርዱ የራሱ የተለያዩ ምክንያቶችን በማስቀመጥ ልዩ ምርጫውን ማከናወን እንደማይችል አስታውቆ ነበር። ይህ የምርጫ ቦርድ ውሳኔ በህግ አግባብ ቢታይ ተቀባይነት የሌለው መሆኑንና የክልል ምርጫ በክልል ህገ መንግስት መሰረት መታየት እንዳለበት የህግ ባለሙያዎቹ አስረድተዋል። ምርጫ ቀደም እንደተባለው የኢፌዴሪ ህዝብ ተወካዮች ምክር ቤት በኢፌዴሪ ህገ መንግስት መሰረት ነው ምርጫ ስርዓቱ ሊከናወን የሚችለው። በክልሎች ደግሞ የክልል ምክር ቤቶች ምርጫ በክልሎች ህገ መንግስት መሰረት ነው መከናወን ያለባቸው። ስለዚህ የምርጫ ቦርድ በህግ በተሰጠው ስልጣን በ1133 2011 በተቋቋመበት አዋጅ በተሰጠው ስልጣን መሰረት የክልል ምክር ቤቶችን ምርጫ ማስፈጸም ያለበት የክልሎቹ ህገ መንግስት ላይ ተንተርሶ መመቻ ያለበት። ህገ መንግስት የክልሎች ህገ መንግስት የኢፌዴሪ ህገ መንግስት አካል ናቸው። የኢፌዴሪ ህገ መንግስትን የሚቀረኑበት አንዳችም ስርዓትም የህግ ድንጋጌም የላቸውም። ይህ ከሆነ ዳርቻው የክልል ህገ መንግስታት በሙሉ አውቶራይዝድ በሆነ መልኩ መከበር መቻል አለባቸው ማለት ነው። አሁን በተሻሻለው 1997 የክልሉ ህገ መንግስት ላይ አንቀጽ 50 በግልጽ እንደምናየው የሐረሪ ብሔራዊ ጉባኤ እንዴት እንደሚመረጥ በግልጽ ደንግጓል። እዛ ህዝብ ተወካዮች ምክር ቤት የተሰጠው ውሳኔም ቢሆን ሐረሪ ለሐረሪ ብሔራዊ ጉባኤ ከሐረርና ከሐረሪ ክልል ውጭ ያሉ የብሔረሰቡ አባላት ምርጫ ያደርጋሉ ብሎ በግልጽ የተደነገገ ነው ውሳኔ። በሐረሪ ህዝብ ክልል ህገ መንግስት አንቀጽ 50 ላይ ስለ ሐረሪ ብሔራዊ ጉባኤ አመራረጥ አወካከል እንዴት እንደሆነ በግልጽ የተደነገገ ድንጋጌ አለ። ምርጫ ህጉ ደግሞ በዚህ የሚያስከድደው ሆኖ ሳለ ምርጫ ቦርድ በዚህ አግባብ የሄደበት ነገር አንዳንዴ እንቆቅልሽም ይመስላል። አይ ዶንት ኖ ስለዚህ ዋናው ነገር ምርጫ ቦርድ ህግን ማስፈጸም አለበት፣
ህግን ለማስፈጸም ደግሞ የክልል ህገ መንግስታትን የፌደራሉን ህገ መንግስት እንዲሁም ሌሎች ህጎችን ማቀፍ አድርጎ አፍተሮል ምርጫ ቦርድ አስፈጻሚ አካል ነው። ምርጫን ለማስፈጸም በህገ መንግስቱ አንቀጽ 102 ላይ ተቋቋመ ተቋም ነው ብሎ መውሰድ ይቻላል። ከዚህ ጉዳይ ጋር በተያያዘም የህዝብ ተወካዮች ምክር ቤት በቀን 4/8/2013 ዓ.ም ምክር ቤቱ በ1987 102ኛ መደበኛ ጉባኤው ላይ ያስተላለፈው ውሳኔ ምርጫ ቦርዱ ተግባራዊ እንዲያደርገው ጥያቄ ያቀረበ ቢሆንም ምርጫ ቦርድ ይህን ውሳኔ እስካሁን ተግባራዊ ለማድረግ ባለመቻሉ የቦርዱ ነጻነት፣ ገለልተኝነትና ፍትሃዊነት ተጠያቂ ሊያደርገው እንደሚችል የህግ ባለሙያዎቹ አስተያየታቸውን ሰጥተዋል። እኔ አሁን ከመስቦርዱ እርግጠኛ ነኝ ውሳኔውን ወደ ኋላ ተመልሶ ያስተካክላል ብዬ አምናለሁ። ግን ቦርዱ ይሄንን ካላረገስ የሚለው ነገር ሚዛኑ ከህገ መንግስታዊ ስርዓት መሸርሸር ጋር ነው የሚያያዝብኝ። የትኛውም ህገ መንግስታዊ ማቀፍ ያላቸው መብቶች ካልተከበሩ የትኛውም የኢትዮጵያ ዜጎች ህገ መንግስታዊ መብቶች ካልተከበሩ ዋናውና ለኢትዮጵያ አደጋ የሚሆነው ህገ መንግስታዊ ስርዓታችን ይሸረሸራል። በኢትዮጵያ መንግስት ስርዓት ውስጥ የትልቁ ስልጣን ባለቤት ፓርላማ ነውና የፓርላማውንም ትዕዛዝ የማይቀበል ከሆነ ህገ መንግስትን የሚሽራረ ውሳኔ የሚሰጥ ከሆነ እርግጠኛ ሆኜ የምነግረ ሌሎች ህገ መንግስታዊ ይዘት ማቀፍ ያላቸው የኢትዮጵያኖች ህገ መንግስታዊ መብት ላይ መሸርሸር ይመጣል ማለት ነው። ትልቁ ኮምፕሊኬሽን ኢትዮጵያኖች ህገ መንግስት ላይ ያላቸው ዋስትናን ይሸረሽራል። ኢትዮጵያኖች አሁን ባለው ለውጥ ላይ ያላቸውን ዋስትና ይሸረሽራል። ኢትዮጵያኖች ህግና ህገ መንግስታዊነት ላይ ያላቸውን ዋስትናና ቁብልነት ይሸረሽራል። የትኛውም ኢትዮጵያ ውስጥ ያሉ ወንድሞቻችን በህገ መንግስት የተሰጣቸው መብቶች ለሃሪ ብሔረሰብ አባላት የተሰጠው መብት እንደተሸረሸረው ቦርዱ ማይሰጥም ከሆነ ሌሎቹ አይሸረሸርም የሚል ምንድነው ዋስትናው? የዜጎች የኢትዮጵያን ዜጎች የኢትዮጵያን ብሔር ብሔረሰቦች የመብቶች ዋስትና ሁሉም ይዘት መብት ህገ መንግስት ነው። ስለዚህ ቦርዱ ይህንን ካልፈጸመ የኢትዮጵያኖች ህገ መንግስታዊ ዋስትና አደጋ ውስጥ ይገባል። ቦርዱ ምናልባት ነው ብዬ አላስብም፣ ይህ ውሳኔን የማይቀበል ከሆነ የክልሎች ህገ መንግስቶችም ሆነ ሌሎች ህገ መንግስቶች ተቀዶ ይጣል የሚል እንድምታ ወዳሉ ያመጣል ነው ብዬ ግን አላስብም። ስለዚህ ያው ያለው ጊዜ በጣም አጭር ነው። በዚህ አጭር ጊዜ ውስጥ አሁን የተፈጠረውን የህግ ጥሰት በማረም በአፋጣኝ እልባት የሚሰጥና ህዝቡ የስልጣን ባለቤት መሆኑን የሚገልጽበትን አሰራር የሚዘረጋ አመቺ ነው ብዬ አስባለሁ። ምርጫ ቦርድ በሀገሪቱ የተጀመረው መልካም ለውጥ ማስቀጠል እንደሚጠበቅበትና ይህን የተጀመረው መልካም ሀገራዊ ለውጥ ለማስቀጠል ቦርዱ ተገቢውን ውሳኔ መወሰን አለበትም ተብሏል። ለህዝቦች ሰላምና አንድነት ልዩ ትኩረት ሰጥቶ መወያየት የጎላ አስተዋጽኦ እንደሚኖረው የፌዴራል ባልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው ገለጹ። በዛሬው ዕለት የሚኒስቴር መስሪያ ቤቶችና የክልሎች የባህል ቅርስና ቱሪዝም ቢሮዎች 2013 ዓመት የ9 ወራት አፈጻጸምን መመልከት ጀምሯል። የኤልያስ ማህመድን ዘገባ የኖክ ዘነበ ያቀርባል። በኤፍሪ ባህል ቱሪዝም ሚኒስቴር አዘጋጅነት የሚኒስቴር መስሪያ ቤቱና የክልሎች ባህል ቅርስ ቱሪዝም ቢሮ የ2013 በጀት ዓመት የ9 ወራት እቅድ አፈጻጸም በሐረር ከተማ መመልከት ጀምሯል። በዚህ ወቅትም ጉባኤውን በንግግር የከፈቱት የኤፍሪ ባህል ቱሪዝም ሚኒስቴር ዶክተር ሂሩት ካሳው እንደገለጹት ጉባኤው በ9 ወራት የዘርፉ አፈጻጸም ስራዎችን በመቃኘትና በቀጣይ ዓመትም ለሚሰራው ስራ ለቅዶች ግብአት የሚሆኑ ጉዳዮች ዙሪያ ይመክራል ብለዋል። ዶክተር ሂሩት አክረም ሴክተሮች ቱሪዝም ዘርፉን ከማጠናከር ጎን ለጎን ለህዝቦች ሰላምና አንድነት ለዩ ትኩረት ሰጥቶ በጉባኤው የሚመከርበት ነው ብሏል። የሐረሪ ክልል ባህል ቅርስ ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን በበኩላቸው ጉባኤው አዳዲስ ልምዶችን የምንለይበት ተሞክሮችንም የምናንጸባርቅበት ከማድረግ አኳያ ያለው ፋይዳ የጎላ እንደሆነም ጠቁመዋል። በማያያዝም ይህ ጉባኤን በሐረሪ ክልል እንዲካሄድ ሲደረግ የክልሉ ቱሪዝም መዳረሻና ልዩ መገለጫ ያለው ባህል መኖሪያ መሆኑን በመረዳት መሆኑን ጠቁመው በቆይታቸውም ጥሩ ተሞክሮ ይዘው እንደሚሄዱም እምነታቸውን ገልጸዋል። በመቀጠልም ሚኒስቴር መስሪያ ቤቱ የ9 ወራት የሥራ
አፈጻጸም በዶክተር ሂሮት ካሳው የቀረበ ሲሆን በዚህም በቱሪዝም ዘርፉ ባለፉት 8 ወራት 850,000 የውጭ ጎብኚዎች ወደ ሀገር ውስጥ ይመጣሉ ተብሎ ቢታቀድም 143,502 ጎብኚዎች የመጡ ሲሆን ይህም 24.7% አፈጻጸም እንደታየበት ተቆሟል። የዚህ ቅድ አፈጻጸም ዝቅተኛ ቢሆንም በዋናነት የኮሮና ቫይረስ ወረርሽኝ እና የሰላም መረጋጋት ጉዳይ ትልቅ ተጽዕኖ ነበረም ተብሏል። ሁለት በዩኔስኮ የተመዘገቡ ክብረ በዓላት እንዲታወቁና እንዲለሙ ታቅዶ ሙሉ በሙሉ መከናወንና የቋንቋዎች የእድገት ደረጃ ጥናት በሲዳማ፣ በጋምቤላ፣ በሐረሪና በሶማሌ ቋንቋዎች ላይ መከናወኑም ገልጿል። የመጥፋት አደጋ የተጋረጠባቸው ቋንቋዎችና ስነ ቃሎችን በመሰነድ የቋንቋ ጉዳዮች ምክር ቤት የቋንቋ ጥናትና ምርምር ባለስልጣን መመስረቻ ረቂቅ ደንብም እንዲወጣ መደረጉን ተናግሯል። እንዲሁም ከኮቪድ-19 መከሰት ጋር በተያያዘ የኮቪድ ማገገሚያ ስትራቴጂ በማዘጋጀት በባህል ተቋማት ኮቪድ-19 መመርመሪያዎችን በተከተለ አግባብ እንዲሰራ መደረጉንም በሪፖርቱ ተመላክቷል። በምስራቅ ኢትዮጵያ ሐሙስ ምሽት የመሬት መንቀጥቀጥ አጋጥሞ እንደነበር በአዲስ አበባ ዩኒቨርሲቲ የጂኦሎጂ ክፍል አረጋገጠ። በኢትዮጵያ ምስራቃዊ ክፍል ውስጥ በሚገኙ አንዳንድ ቦታዎች ላይ ሐሙስ ምሽት ርዕደ መሬት መከሰቱን ባለሙያና ነዋሪዎች ተናግሯል። የመሬት መንቀጥቀጡ ያጋጠመው በሐረማያ፣ ድሬዳዋና ሐረር ከተሞች እንዲሁም በአቅራቢያቸው በሚገኙ አካባቢዎች እንደሆነ ቢቢሲ ያነጋግራቸው ነዋሪዎች ገልጸዋል። ይህ የመሬት መንቀጥቀጥ አነስተኛ መጠን እንዳለውና በርዕደ መሬት መለኪያ 3 እንደተመዘገበ በአዲስ አበባ ዩኒቨርሲቲ የጂኦሎጂ አስትሮኖሚና የህዋ ምርምር ዳይሬክተር እንዲሁም የርዕደ መሬት ተመራማሪ የሆኑት ፕሮፌሰር አታላይ አየለ ለቢቢሲ አረጋግጠዋል። የመሬት መንቀጥቀጡ ሐሙስ ምሽት 2 ሰዓት ከ38 ደቂቃ አካባቢ እንደተከሰተና ለጥቂት ሰከንድ ቆይታ እንደነበረውም ተገልጿል። በመስሪያ ቤት ችግር ምክንያት ለህብረተሰቡ የሚፈልገውን አገልግሎት መስጠት አልቻልኩም ሲል በኢትዮጵያ ቤተሰብ መምሪያ የጅጅጋ ቅርንጫፍ ጽህፈት ቤት አስታወቀም። የኢትዮጵያ ቤተሰብ መምሪያ ቆልፍ አጋራችን ያለው የክልሉ ጤና ጥበቃ ቢሮ በበኩሉ ከከተማ አስተዳደሩ ጋር በመነጋገር ችግሩ እንዲፈታ እሰራለሁ ብሏል። ሄኖክ ሰነበ ተጨማሪ አለው። በኢትዮጵያ እድሜ ጠገብ ሀገር በቀል ድርጅት እንደሆነ የሚነገርለት የኢትዮጵያ ቤተሰብ መምሪያ ማህበር በስነ ተዋልዶ ዙሪያ ለወጣቶችና ለተለያዩ የህብረተሰብ ክፍሎች ግንዛቤን ከመስጠትና የእናቶችና ህጻናትን ሞት በመቀነስ ረገድም አጠቃላይ አገልግሎት እየሰጠ ይገኛል። ማህበሩ የአገልግሎት ተደራሽነቱን ለማስፋት በተለያዩ የሀገራችን ክፍሎች ክሊኒኮችን እየከፈተ ለእናቶችና ህጻናት ያለውን አገልግሎት እየሰጠም ይገኛል። ታዲያ ይህ ማህበር ቅርንጫፍ ጽህፈት ቤቱን በጅጅጋ ከተማ ላይ ከከፈተ 20 ዓመት ያለፈው ቢሆንም አሁንም ድረስ ይህንን አገልግሎት የሚሰጠው ከግለሰብ ቤት የተከራየ ነው። አቶ ፍሳ አሰፋ በኢትዮጵያ ቤተሰብ መምሪያ ማህበር የጅጅጋ ቅርንጫፍ ጽህፈት ቤት አስተባባሪ ናቸው። ጽህፈት ቤቱ በከተማው ክሊኒክ ከከፈተ ጊዜ አንስቶ ቤት መስሪያ ቦታ እንዲሰጣቸው ቢጠይቁም እስካሁን ድረስ ምላሽ አላገኘንም የሚሉት አቶ ፍሳ በዚህም ለህብረተሰቡ የሚፈለገውን አገልግሎት እንዳንሰጥ እንቅፋት ሆኖብናል ይላሉ። እንግዲህ በኢትዮጵያ ቤተሰብ መምሪያ የምስራቅ አካባቢ ጽህፈት ቤት ጅጅጋ ክሊኒክ ሲከፍት በ2001 ነው። ሲንስ ከዛን ጊዜ ጀምሮ እንግዲህ እስካሁን በቤት ክራይ ላይ ያለ ነው። ወደ 5-6 ቤት ቀይረናል። ይሄን ቤት በቀየርን ቁጥር እንግዲህ ክላይንቶቻችን ማብራው የተሰቃዩ የተቸገሩ ነው። ኳሊቲውንም እንደዛው ያወረደብን ነው። ምን ፈልገውን አይነት ጥራት በዛው ሲያለውን ነገር ለማቅረብ እንዳንችል አድርጎናል። አሁንም ቤት ልቀቁ ተብለን ችግር ላይ ያለ ነው። ቤት እየፈለግን ነው። እንግዲህ በጣም ከፍተኛ የሆነ ይሄ ነው የማይባል በጣም ትልቅ የሆነ ችግር ፈጥሮብናል በስራችን ላይ። ጽፈት ቤቱ ለቤት ክራይ ብቻ በየአመቱ ከ360,000 ብር በላይ ያወጣል። የራሳችንን መስሪያ ቤት ቢኖረን ይህንን ከፍተኛ ገንዘብ ለተለያዩ ጉዳዮች ፈሰስ በማድረግ ለህብረተሰቡ ጥራት ያለው አገልግሎት እንሰጥ ነበር የሚሉት አቶ ፍሳሐ ቤት በቀያየርን ቁጥር እንግልቱ ድርጅቱ ላይ ብቻ ሳይሆን ተገልጋዩ ላይም እንደሚበረታ ጠቁመው ከክልሉ መንግስት የሚፈልጉት ቤት መስሪያ ቦታ ብቻ እንደሆነም ተናግረዋል። እኛ የምንሰጠው ሰርቪስ ለእርጉዞች ለህጻናት ስለሆነ በዛ ዙሪያ ሰርቪስ ፈልገው ሲመጡ እርጉዝ መታ ይሄን ቤት ለቀው ቀይረዋል ሲባል የሚያዩት መከራ በጣም ከባድ ነው። ህጻናት ተይዘው አራሶች ለክትባት ይመጣሉ፣ ቤት ቀይረዋል ይባላል። ብዙ ነው ተጽዕኖ። ይሄ እንደዚህ ነው ተብሎ የሚገለጽ ሳይሆን በጣም ከበድ ያለ ነው። እንግዲህ ያው ህብረተሰቡም ጥራት ስለሚፈልግ እኛን ተከትሎን ይመጣል። እንግዲህ አይ ሆፕ ይሄንን ነገር መንግስት ኮንሲደር አድርግቶ የሆነ ነገር ሶሉሽን ቢሰጠን እርጀንት የሆነ ለክልሉም ለእኛም ጥሩ ነውና ኳሊቲያችንን ጠብቀን ሳራዳጅ የሆነ ሰርቪስ ለመስጠት ስለሚረዳን እንግዲህ እንጠይቃለን፣ እንቀጥላለን ጥረታችን። እኛ አሁን በራሳችን ቤት ለመገንቢያ የሚሆን በጀት ይዘን ቁጭ ብለናል። መሬት ነው የምንጠብቀው እንጂ ቤቱን ለመስራት ዝግጁ ነን። ያው ያሬዲ ምንድን ነው የምንፈልገው ከመንግስት እንግዲህ ባዶ መሬት ብቻ ነው። ገንዘብ አለን፣ ለመስራት ዝግጁ ነን። ለክልሉም ለእኛም ካፓሲቲ የሚሆን ነገር ለመስራት ዝግጁ ስለሆነን እንግዲህ ከእኛ ዝግጁ ነን ለመስራት። እኛ የምንፈልገው መሬት ብቻ ነው።
የኢትዮጵያ ቤተሰብ መምሪያ ማህበር እናቶችና ህፃናት ሞት ለመቀነስ በሚደረገው ጥረት ውስጥ ሚናው የጉላ ነው የሚሉት የሶማሌ ክልል ጤና ጥበቃ ቢሮ ምክትል ኃላፊ ዶክተር ሸርማርኬ ሻፊ የቅርንጫፍ ጽህፈት ቤቱ ጥያቄ የቆየ ቢሆንም በሳቸው በኩል ግን መረጃው እንዳልደረሳቸው ጠቁመው ማህበሩ ለቢሮው ቁልፍ አጋር ስለሆነ ችግሩ የሚፈታበት አግባብን እናስቀምጣለንም ይላሉ። አሁንኛ እንደ ቢሮ ከከተማ ከየሶማሌ ክልል ጅጅጋ ከተማ ካንቲባ አብረን ሰርተን በቂ ምረት ለነሱ እንድዘጋጅ ከፍተኛ ሚና እንደሚጫወት ቃል ገብቼ ነበር። አሁንም በዛው መልኩ ሰራለው። በጣም የሚጠቅመው የኛ ህዝብ ነው። አሁን ለምሳሌ ጤና ውስጥ ቶታል ፈርቲሊቲ የሚባል ነገር አለ። ቶታል ፈርቲሊቲ ማለት አንድ እናት ስንት ልጅ ነው የምትወልደው? ስለዚህ የኛ ክልል በጣም ከፍተኛ ነው። ሁለተኛ ጊዜ ይሄ እርግዝና መከላከል መድኃኒት የኛ ህዝብ ብዙ ይሻይሉ። ስለዚህ በጣም የቤተሰብ መምሪያም የሚሰጠውን አገልግሎት በጣም የሚጠቀመው የኛ ህዝብ ነው። የኛ ህዝብ ስለሆነ እነሱ በፍሬንድሊ መልክ ጎን ለጎናቸው ሆነን አብረን መስራት በጣም ያስ ግዴታ ነው። ከዛሬ ጀምሮ ደግሞ አብረን እንሰራ ተስፋ አለኝ። ችግሩ አፋጣኝ ምላሽ እንዲያገኝም እንደ ቢሮ በቅርበት እንደሚከታተሉም ዶክተር ሸርማርኬ ቃል ገብተዋል። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድማችሁ አዱኛ ነበርኩ። ጤና ይስጥልኝ።